የብዙዎችን የውጭ የትምህርት ጉዞ ባሳካው ድርጅታችን ላይን አዲስ የትምህርት አማካሪ ጋር አብሮ በመስራት የከፍተኛ ደረጃ ትምህርቶን ከብዙ ሃገራት የተውጣጡ ሰዎች በሚኖሩባት ዱባይ UAE እንዴት ሄደው መማር እንደሚችሉ እናስቀኝታለን። አብረውን ይሁኑ። በመጀመሪያ የሚፈልጉት ዩኒቨርሲቲ እና መማር የሚፈልጉትን ትምህርት ከድረገጻችን ከቴሌግራም ቦታችን ወይም ቦሌ ራክሲን ፕላዛ 5ኛ ፎቅ ወደሚገኘው ቢሮአችን በአካል በመምጣት ይምረጡ። የማመልከቻ ሰነዶቻችሁን ስካን በማድረግ ለላይን አዲስ ካስገቡ በኋላ የቅድመ ክፍያ እና የማመልከቻ ክፍያ መክፈል እና የስምምነት ውልም ፈጽም ይኖርቦታል። የሚኖሩት ከአዲስ አበባ ራቅ ባለ አካባቢ ከሆነ ስምምነቱን በኢንተርኔት መፈጸም እንችላለን። ከዩኒቨርሲቲው ጊዜያዊ የጥያቄ ደብዳቤ ከተላከሉት በኋላ የትምህርት ክፍያ እና የቪዛ ማስፈጸሚያ ክፍያ በዩኒቨርሲቲው የባንክ ሂሳብ ይፈጽማሉ። በመቀጠል የቪዛ ማመልከቻ ሰነዶችን አዘጋጅተው ይልካሉ። እነዚህን ሂደቶች ከተጠናቀቁ በኋላ ከዩኒቨርሲቲው የተማሪ መግቢያ ፈቃዱን ይልካል። ይህ ደብዳቤ ከተላከ በኋላ ወደ ዱባይ ይጓዛሉ። በዛም የተማሪ ነዋሪነት ቪዛ ማመልከቻ ያቀርቡና ትምህርቱን መጀመር ይችላሉ። የተማሪ መግቢያ ፈቃድ በአብዛኛው በሁለት ሳምንታት ጊዜ ውስጥ ተጠናቆ የሚሰጥ ሲሆን የሚያገለግለው ደግሞ ለ60 ቀናት ነው። በመግቢያ ፈቃዱ ወደ ተባበሩት አረብ ኤምሬትስ መጓዝ ይችላሉ። የተባበሩት አረብ ኤምሬትስ ወይም ዱባይ በገቡ በ48 ሰዓታት ጊዜ ውስጥ የመግቢያ ፈቃዱን ፓስፖርቶን መጀመሪያ ለዩኒቨርሲቲው ከዚያ ደግሞ ለኢሚግሬሽን ቢሮ ማስረከብ ግድ ይሎታል። በተባበሩት አረብ ኤምሬትስ የተማሪ መኖሪያ ፈቃድ ከማግኘቱ በፊት የሕክምናና የአሻራ ምርመራ ማድረግ ይጠበቅቦታል። ለኤችአይቪ ኤድስ፣ ለጉበት በሽታ ቢ፣ ለጉበት በሽታ ሲ፣ ለቲቪ እና ለስጋ ደዌ የደም ምርመራ እና የደረት ኤክስሬ ምርመራ ያደርጋሉ። በምርመራዎቹ በሽታዎቹ እንዳለቦት ከተረጋገጠ ወደ መጡበት ሀገር እንዲመለሱ ይደረጋሉ። ይህም በመሆኑ ጉዞ ከማድረጉ በፊት በሀገር ቤት ሳሉ ቀደም ብሎ የጤና ምርመራ ማድረግ ይመከራል። በአጠቃላይ እስከ 60 ቀናት የሚፈጀው የተማሪ ቪዛ ፈቃድ ሂደት እንደተጠናቀቀ ፓስፖርቱ ከኢሚግሬሽን ቢሮ ከተማሪ መኖሪያ ቪዛዎች ጋር ይመለስሎታል። ይህን ተከትሎም በተባበሩት አረብ ኤምሬቶች የሚኖሩ ማንኛውም ሰው የግድ ሊኖረው የሚገባውን የኤምሬትስ መታወቂያ ካርዶን ይቀበላሉ። የተማሪ መኖሪያ ቪዛዎትን ለሚያገለግለው 12 ወራት ሲሆን በተባበሩት አረብ ኤምሬቶች በሚገኝ ዩኒቨርሲቲ የሙሉ ጊዜ የትምህርት ፕሮግራም ለሚከታተሉ ተማሪዎች በየአመቱ ይታደስላቸዋል። የተማሪ መኖሪያ ቪዛ እና የኤምሬትስ የመታወቂያ ካርድ ማመልከቻ 1000 አሜሪካ ዶላር ያህል የሚያስከፍል ሲሆን ክፍያው ለዩኒቨርሲቲዎት የሚፈጸመው የተቀባይነት ደብዳቤ ማግኘቱን ተከትሎ ወደ ተባበሩት አረብ ኤምሬቶች ወይም ወደ ዱባይ ከመጓዞ በፊት ነው። የተማሪ መግቢያ ፈቃድ እና የተማሪ መኖሪያ ቪዛ ማመልከቻዎትን ለማቅረብ የሚከተሉትን መረጃዎች በሙሉ ለዩኒቨርሲቲው ማቅረብ ይገባዎታል። የተሟላ የተማሪ ቪዛ ቅጽ፣ ስካን የተደረገ ከለር የፓስፖርት ኮፒ። የተማሪ ቪዛ ለማግኘት በሚያመለክቱበት ወቅት ፓስፖርቱ ቢያንስ ለ6 ወራት ማገልገል የሚችል መሆን አለበት። ከተባበሩት አረብ ኤምሬትስ የዩኒቨርሲቲ የተላከ የቅበላ ደብዳቤ፣ የስፖንሰር ባንክ ሂሳብ ማስረጃ፣ ስካን የተደረገ ከለር ፓስፖርት ሳይዝ ፎቶግራፍ፣ ብዙዎቹ ዩኒቨርሲቲዎች የተወሰኑ የትምህርት ክፍያ በዩኒቨርሲቲው የባንክ ሂሳብ መከፈሉን የሚያረጋግጥ ማስረጃ እንዲቀርብላቸው ስለሚጠይቁ እሱን የሚያረጋግጥ ሰነድ እና የህክምና ኢንሹራንስ ያስፈልጎታል። በተጨማሪም እንደ አንድ ዓለም አቀፍ ተማሪ ዱባይ ውስጥ መኪና ለመንዳት ዓለም አቀፍ የመንጃ ፈቃድ መያዘው እድሜው ከ18 ዓመት በላይ በመሆን እንዳለበት መገንዘብ ይኖርቦታል። ዓለም አቀፍ የመንጃ ፈቃድ የማግኘት ሀሳብ ካሉት ከኢትዮጵያ ከመውጣቱ በፊት ማመልከቻ ማስገባት ይጠበቅቦታል። ዓለም አቀፍ የመንጃ ፈቃድ ለማውጣት በአገር ቤት ያወጡትን የመንጃ ፈቃድ ለሚመለከተው የኢትዮጵያ መንገዶች ትራንስፖርት ባለስልጣን መስሪያ ቤት ማቅረብ እና ዓለም አቀፍ እንዲደረግሎት ማመልከት ይጠበቅቦታል። ዓለም አቀፍ የመንጃ ፈቃዱን በውጭ ጉዳይ ሚኒስቴር እና በአረብ ኤምሬትስ ማረጋገጫ እንዲሰጠው ማድረግም ግድ ይሎታል። ዱባይ የቅንጦትና የመዝናኛ ከተማ እንደመሆኗ ለኑሮ ከፍተኛ ወጪን ይጠይቃል። በመሆኑም ለትምህርት ዓላማ ወደ ዱባይ ለመጓዝ እንዳቀደ አንድ ዓለም አቀፍ ተማሪ ለመኖሪያ ቤትና ለሌሎች ወጪዎች ከፍ ያለ ትኩረት መስጠት፣ በቂ ዝግጅት ማድረግ ይገባውታል። መሰረታዊ ነገሮች የተሟሉላቸው ደረጃዎቹን የጠበቁ የመኖሪያ ቤቶችን በወር ከ$300 ጀምሮ መከራየት ይችላሉ። በጋራ ለመኖር እስከ $200 እንዲሁም የኪራይ አፓርታማዎችን ደግሞ ከ$700 ጀምሮ ማግኘት ይችላሉ። ምግብ፣ መዝናኛ፣ ትራንስፖርትና መጽሐፍትን ጨምሮ በየወሩ ለኑሮ እስከ $900 ሊያስፈልግዎት ይችላል። ከላይን አዲስ ጋር በመስራት ትምህርቱን በዱባይ እና ሌሎች ለትምህርት ምቹ በሆኑ ሀገራት ላይ ሄደው እንዲከታተሉ ላይን አዲስ በሙያው የአምስት ዓመት ልምድ ባላቸው ባለሙያዎች ከጎኖ በመሆን ለማገዝ ዝግጁ ነው። ስለዚህም ላይን አዲስን ምርጫው በማድረግ ነገውን ዛሬ መስራት ይጀምሩ።